ተናስተልን የተከበራችሁ ነው የተደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በዛሬው ለት ከጀነራል ተፈራ ማሞ ጋር ቆይታ እናደርግ ይሆናል ቆይታ የምናደርግባቸው ርዕሰ ጉዳዮች ደግሞ በዋናነት 3 ናቸው የመጀመሪያው ጉዳይ የአማራ ህዝብ ዕጣ ፈንታን በተመለከተ ነው የአማራ ህዝብ በተለያዩ የአገሪቱ አካባቢዎች በተለይ ደግሞ በመተከል በደቡብ ጉራፈርዳ እንዲሁም በኦሮሚያና በተለያዩ አካባቢዎች ላይ እየደረሰበት ያለው መገፋት የዘር ማጥፋት ወንጀል በተለያዩ ጊዜ የታጠቁ አካላትና አንዳንድ በመዋቅር ውስጥ የተሰገሰጉ አካላት ጭምር እየፈጸሙበት ያለውን ጥቃት በተመለከተ ምን እንነጋገር ይሆናል በመቀጠል ደግሞ በእብሪትና በትቢት ተወጥሯ በተለያየ ጊዜ በህዝብ ላይ ላለፉት በርካታ ዓመታት በንጹሃን ህዝብ ላይ የአማራን ህዝብ በጠላትነት ፈርጆ እጅግ ዘግናኝ ሆኖ ጥቃት ሲፈጽም የቆየውና አሁንም ቢሆን በቀጥታም ይሁን በጃሱር ከአማራ ህዝብ ያልወረደውን የተነግ ጉዳይን ምን እንነጋገራለን ከዛ በመቀጠል ደግሞ ኦነግ ሸኔን ይምናይ ይሆናል ኦነግ ሸኔ ታጥቆ በተለያዩ አካባቢዎች ላይ የተንቀሳቀሰ በንጹሃን ላይ እጅግ ዘግናኝ ሆኖ ግፍና በደሎችን እየፈጸመን ያሉት በርካታ አመታትን ውጭ ላይ የቆየ ብዙ ሙጤት ያላስመዘገበም ድርጅት መሆኑ ይጠቀሳል ኦነግ አሁን ደግሞ ኦነግ ሸኔ በሚል ወደ ጫካ ገብቶም በንጹሃን ላይ ነው ጥቃት እየፈጸመ ያለው እኒህንና በመንግስት መዋቅር ውስጥ የተሰገሰጉ አካላትን ጉዳይንም በዛው አብረን የዳሰስንም ነው ይሆናል እንድትከታተሉን በአክብሮት እንጋብዛለን አባይ ዞሩ አብራችሁ ቆያለሁ ተናስተልን እንደምንውለዋል ጀነራል ተፈራ ማሞ ሰላም ደህና ነኝ በጣም እናመሰግናለን ፈቃደኛ ሆኖ በእንደዚህ ወቅታዊ በሆነ ጉዳዮች ላይ ሐሳብ አስተያየት ለመስጠት ፈቃደኛ ስለሆኑ በአድማጭ ተመልካቾቻችን ስም በቅድሚያ እናመሰግናለን እኔ ማመሰግናለሁ አማራ ሚዲያ መልካም እንግዲህ እስኪ ጀነራል በአጠቃላይ በአማራ ህዝብ ላይ የዛም ዚህም እየተፈጸሙ ያሉ ግፍና በደሎች እንዴት ነው የሚመለከቷቸው በተለይ ደግሞ ምን ይስማውታል በዚህ በትግሉ ላይ ራሱን የቻለ አሻራ ያበረከተው በሀገር ግንባታው ላይ ትልቅ ሚና ያለው ከሌሎች ወገኖች ጋር በመሆን ለውጥ ይመጣል በሚል ደግሞ በአደባባይ ሁሉ ሳይቀር በጫካ ሁሉ ሳይቀር ብዙ መስዋዕትነት በእስር ቤት ሁሉ የተማቀቀበት ዋጋ የተከፈለበት ሂደት እንዳለ ሆኖ አሁን ደግሞ ምናያቸው ነገሮች እጅግ በጣም አስከፊና አስቀያሚ ናቸው የሚሉ ወገኖች አሉ። እኛም እንጋራዋለን ይህን ሐሳብ። እንዴት ነው እየተመለከቱ ያሉት? እንግዲህ በአማራ ህዝብ ላይ እየተፈጸመ ያለው ግፍ ተደጋጋሚ እየሆነ ነው። ይሄ ደግሞ የሚያስቆመው የሚገድበው ያጣ መሆኑን ያሳያል። እንግዲህ ከዚህ ላይ በዋነኛነት ተጠያቂ የሚሆነው የአዴፓ አመራር ነው። የአማራ ህዝብ በየቦታው መጨፍጨፍ፣ ሀብት ንብረቱ መውደም የአዴፓ አመራር ውጤት ነው። የአዴፓ አመራር ሞራል የለሽ መወሰን የማይችል በሌሎች የተናቀ ስብስብ ነው። ይህ ስብስብ ባለበት ሁኔታ እንጂ ውጤት የማያሳይ ከመግለጫ ያለፈ ከተራ ንግግር ያለፈ ምንም ፋይዳ የለሽ አመራር ነው። ኢብን ህዝቡ እየተመታ ነው ብሎ ሰልፍ ሲያደርግ እኮ ሰልፍ ለምን ድምፅ ታሰማላችሁ ብሎ የሚያፍል ስብስብ ነው። ወደፊትም ይሄ አመራር እስካልተ ለወጠና እስካልተ ሻሻለ ድረስ የአማራ ህዝብ ገና እንደደማ ይከትላል የሚያሳየው ሁኔታውን ይሄ ነው። ስለዚህ ይሄ ተደጋጋሚ ለመጠቃቱ የመሪ እጦት ነው። የመሪ እጦት ነው። በየትኛውም ቦታ አለ የመሪ እጦት ነው። ለዚህ ደግሞ በዋነኛነት አሁን ክልሉን በበላይነት የያዘው ህጋዊ አካል ነኝ የሚል መወሰን የማይችል ራሱን ችሎ መቆም የማይችል ስብስብ ደንታቢ እንደሌላው ዜና እየሰማ የሚኖር ደንታቢ ስብስብ ነው አለው። ስለዚህ ይሄ የአማራ ህዝብ አሁን ሌሎች ስራቸውን ነው እየሰሩ ያሉት። እገሌ እንደዚህ መጣኝ እንደዚህ ሊባል አይችልም። የሚከላከለው ካልተከላከለው ገና ሊመጣ ይችላል። ያለኝ ሀሳብ የአማራ ህዝብ በየቦታው መጨፍጨፍ፣ ማለቅ፣ ሀብት ንብረቱ መውደም
የአዴፓ አመራር ተገቢ የሆነ ሚናውን መጫወት የማይችል መሆኑ ነው። መልካም ጀነራል፣ እዚህ ላይ ወደ ሁለት ነገሮችን እስኪ እናንሳ። አሁን የአዴፓ አመራር ምንለው አሁን የአማራ ብልጽግና ያለው በየጊዜው ተለያየ ጊዜ ስሙን የሚቀየር መሆኑ ይታወቃል። ይሄ በሀገር ደረጃ ባለው በብልጽግና መዋቅር ውስጥ ግማሽ በሚባል ድርሻ እንዳለው ይጠቀሳል። ከዛ ደግሞ በክልል ደረጃ ደግሞ ክልል ብሎ በታጠረው ነገር ምናልባት ከዛ ክልልም አልፎ ማየት አልችል ብሎ ነው ይሁን አልገባንም። ምናልባት ከክልሉ ከተባለው ውጭ በርካታ የሚሆኑ አማራ እንዳሉ ይታወቃል። ይሄ የአማራን ህዝብ ግፍና በደል ሰቆቃ በየጊዜው የሚፈጸሙን የዘር ማጥፋት ወንጀልን በተመለከተ ደንግጦ እንዲያው እነዚህን ንጹሃን ለመታደግ የሚያደርገው ጥረት ከዚህ ግባ የማይባልና ወደ ኔጌቲቭ የወረደ የሆነበት ምክንያት እንዲያው ይሄ ክልል የሚለው ታጥሮ ቀርቶ እንዲያውም እንደዛም ብሎ በክልሉ ውስጥ ያለውን ህዝብም ሰላምና ደህንነቱን ማስጠበቅ ያልቻለ ብዙ ችግሮች እየተነሱበት ያለ ማይለወጥ የስርዓት ነው የሚሉ ወገኖች አሉ። ይህን በሀገር አቀፍ ደረጃ ባለው መዋቅር ላይ የራሱን ተጽዕኖ መፍጠር የማይችልበት ከሌሎች አደረጃጀቶች ጋር ከሌሎች ክልል በተባሉት መዋቅሮች ውስጥ ሆኖ ዲፕሎማሲ የውይይት ይህንም ድርሻ አለኝ ብሎ ወደዛ ውስጥ ገብቶ እነዚህን አካላት አሳምኖ በሰላምና በደህንነት ልክ አማራ በሚባለው ክልል ውስጥ ሌሎች ብሔር ብሔረሰቦች ላይ በመልካም ሁኔታ እንዲኖሩ እየተደረገ ባለበት ሁኔታ፣ ሌላ ቦታ ላይ ግን በጣም ሰፊ የሆነ በሚሊዮን የሚቆጠር ህዝብ ባለበት ሁኔታ ያ ህዝብ ባለቤት አልባ ሆኖ በየጊዜው እንደዚህ አይነት ዘግናኝ ጥቃት አሰቃቂ ሆኖ ታይቶም ተሰምቶም የማይታወቅ ነገር እርሶም የትናንትናውን ሰምተውታል። እንግዲህ ስብሰባ ብለው ጠርተው በስብሰባ አዳራሽ ውስጥ ነው እነዚህ ታጣቂዎች ዘግናኝ በሆነ መንገድ የዘር ማጥፋት ወንጀል የፈጸሙት፣ ጭፍጨፋ የፈጸሙት። እንዲህ አይነት ነገሮች ሲፈጸሙ ምንድን ነው መሰረታዊ የሆነ ችግር? ይሄ የሐሰት ትርክትና ጥላቻው ገኖ በአይምሯቸው ላይ ሰፍሮ እየመጣ ነገር ነው? ይሄ በዛው ከንግግር ያለፈ ወደ ተግባር ማይገባ ሆኖ ነው? ምን ማለት ይቻላል? እስኪ በዚህ ላይ ሐሳባትን ይጨምሩ። አዎ፣ አሁን እነዚህ ጽንፈኞች የኦነግ ሸኔ የምትላቸው እየፈጸሙት ያሉት ድርጊት አለ። ይህን ድርጊት ማስቆም የሚችለው ይህን ድርጊት ማስቆም ያለበት ህጋዊ የመንግስት አካል ነው። መከላከያው፣ የፖሊስ ኃይሉ፣ በአካባቢው ያለው መስተዳደር ይሄ በየጊዜው ተገቢ ስራ መስራት አለበት። ከመተከሉ ጀምረህ በተለያየ ከመጀመሪያ መከላከያው ሆነ ጸጥታ ኃይሉ ሽምቅን በሽምቅ ስልት ነው የምታጠፈው። ሽፍታን ሽፍታ ሆነ ነው የምታጠፈው። አንዱ ከዚህ ይጀምራል። ወደ እያንዳንዱ ስምሪት ስትሄድ እንደገና ደግሞ በየደረጃ ያለው መስተዳደር የአካባቢውን ህዝብ ሰላምና ደህንነት ካልጠበቀ የእሱ መቀመጥ እዚያ ላይ ምንድን ነው ፋይዳው? የመጀመሪያ እኮ ስራው የህዝቦችን ሰላምና ደህንነት ማረጋገጥ፣ ሀብት ንብረታቸውን መጠበቅ ነው። ይህን በማድረግ ሚና እየተጫወተ አይደለም። አዴፓንም ይህ ሲደረግ በመንግስት መዋቅሩ ተገቢ ስራ እየሰራ አይደለም። ተጽዕኖ ማሳረፍ የሚችል አይደለም። ተደጋጋሚ እንደ ሌሎቹ አብሮ ዜና እያዳመጠ ያለ አመራር ነው። በየደረጃው መከላከያው አሁን ይህንን ማስፈታ ምን ይሰራል? የመከላከያው መሪ በየደረጃ ያለ ካላፍ ህዝቡን መከላከል ካልቻለ የእሱ መኖር ምንድን ነው? የፖሊስ ኃይሉ ህዝቡን እያፈታ እዛ የእሱ መቀመጥ ምንድን ነው ፋይዳ? ንብረት እየወደመ ህጻናቶች እየተጨፈጨፉ፣ ስለዚህ መሪውን ሲነገረው ተገቢ ስራውን መስራት ባለመቻሉ ተገቢ የሆነ ተገቢ ሲባል በየደረጃ ያለ መዋቅር የራሱን ስራ ሊያሰራ አልቻለም። ሊሰሩ የሚችሉ ሰዎች በተገቢ ቦታ መድቦ ለስራቸው እየተፈተኑ የሚሄዱበት ሁኔታ አልተፈለገም። ለምሳሌ ኦነግ ሸኔ ተመልከት። ይህ አላመት ምን ይሰራል? የሀይት ጸረ ሰላም ኃይል ነው። የሀይት ልክ ህጻናቶችን እየጨፈጨፈ ያለ ነው። የሀይት ድርጅት ሲፈጽም ምንድን ነው እየተሰራ ያለው? የጸጥታ መዋቅሩ ምንድን ነው የሚሰራው? ሰራው አላለም እንዴ?
እንግዲህ ሰላቶች ናቸው መጠየቅ ያለባቸው። ሰላቶቹ ተገቢ የሆነ የአመራር ሚና መጫወት አልቻሉም። ልክ ዜና እያዳመጡ ይኖሩ እንጂ ውጤታማ ያልሆኑ መሪዎች ናቸው። ስለዚህ በዚህ ጉዳይ ላይ ሁሉንም ይመለከተዋል ቢባልም ተነጥሮ ተወስዶ ግን መሪዎቹ መሪ አይደሉም ነው። መሪዎቹ መሪ አይደሉም። እነዚህ ደግሞ ወደፊት የህዝብን ሰላምና ደህንነት ምንም ሊያመጡ የሚችሉ አይደለም። ተደጋጋሚ ካዩ ተደጋጋሚ ታይተዋል። በተደጋጋሚ አብረው መግለጫ ያወጣል፣ የሀዘን መግለጫ ያወጣል፣ የሬሳ ብዛት ይነግርናል። የሬሳ ብዛት እንዲነገር አይደለም፣ ከመጀመሪያ በየደረጃው የአደጋ የስጋት ቀጠናዎች መሆኑ ላይ ከጌጥበቃ መደረግ ይገባው ነበር። አሁንም አብሮ እያስመጣው ነው። ህዝቦቹ ነው አታስመቱም እያሉ ነብሮ ከመጣ ወዴት ይሄዳ ያሉ። ስለዚህ ማፈሪያው ተልኮ መፈጸም የማይችለው አመራር ነው። ሌላ ምክንያት መደርደር አይደለም። ያን ኃይልማ ጥላት ነው። ጥላት ምን ጊዜ ማድረግ ያለበት ከማድረግ አይመለስም። ጥላትን ማድረግ የማይችልበት ሁኔታ መፍጠር ያለበት በየደረጃ ያለ አመራር ግዳጁና ተልኮ እንደነሻ አድርጎ ነው። ይህን መፈጸም የማይችል ስለሆነ ነው ሁልጊዜ ሀዘን፣ ሁልጊዜ ሬሳ፣ ሁልጊዜ ቃጠሎ የኢትዮጵያ እያየ ያለው። እንግዲህ የሰላምና የደህንነት ክፍሉ በዚህ ውስጥ ትልቅ ሚና አለው ተብሎ ይጠበቃል። እነዚህ አካላት ነፍሰ ገዳዮች ናቸው። በንጹሃን ደም ነው የሚቀልሉት። የዘር ማጥፋት ወንጀል ነው የሚፈጽሙት። በተለያየ ጊዜ እየተመለከትን ያለ ነው። እዛ መዚህም እየተንቀሳቀሱ ዘግናኝ የሆነ ነገር እየተፈጸመን ያለው የተንሸዋረረ አታይን ያላቸው ደግሞ የሚበቀሉት ኮሽ ባለ ቁጥር ንጹሃን ወንድምና እህትን በመጨፍጨፍ ነው። ስለዚህ ይሄ ሐሰት ትርክትና ጥላቻ አጉብጧቸው በዛው የተንሸዋረረ እይታቸው መውጣት ያልቻሉ የታመሙ ናቸው። በአስተሳሰብ ድኩማኖችም ጭምር ናቸው። ከዚህ አንጻር እነዚህ አካላትን የት የት አካባቢ እንደሚንቀሳቀሱ ምን እንደሚያደርጉ በንጹሃን ላይ ያገኙትን ንጹሃን እየጨፈጨፉና እየገደሉ ማንነትን ቆጥረው ሃይማኖትን ቆጥረው አስተሳሰብን ቆጥረው የሚያጠቁ መሆናቸውን እያወቀ እዛም እዚህም ቦታ ላይ የት ላይ እንደሚኖሩ እየታወቀ እነዚህን አካላት አፈንፍኖ የመረጃ ሲስተምን ተጠቅሞ ደህንነትን የህዝብን ሰላምና ደህንነት ቀድሞ የማረጋገጥ ኃላፊነት ሚና አለመወጣት ምንድን ነው ምክንያቱ? እንደዚህ እንድንሆን ያደረገን ያንን አስተሳሰብ ስለምንጋራው ነው? በእርግጥም ትናንትና ይህን በሐሰት ትርክትና ጥላቻ የአማራን ህዝብ ሌላ ስዕልና ስም የሰጠነውን በዛ ላይ ቆመን ቀርተናል ማለት ነው? ይሄ ለውጥ የሚባለው ነገር የስም ነው ማለት ነው? አልታደስንም ማለት ነው? ለመታደስ አልፈ አቅምን ያነሰን ፍላጎትን ያነሰን ምን ማለት እንችላለን? በዚህ ላይ ምንድን ነው መፍትሄው? ይሄ የአማራ ህዝብ ጉዳይ ላይ አሁን ይሄ እየታየ ያለው እኔ ወደ አመራሩ ነው። አመራሩ ስል ከላይ እስከ ታች ያለው ማለቴ ነው። አመራሩ ቁርጠኛ መሪ አይደለም። ቁርጠኛ አመራር አይደለም። ቁርጠኛ አመራር ልክስ ስለሆነ ነው አሁን ያለኛው ኃይል እንደተለገ እየተንቀሳቀሰ ያለው። ቁርጠኛ አመራር ምን የለውም። ጥላት በገባበት ገብቶ ጥላትን በገባበት ገብቶ ስራ ሰርቶ ያሳያል። ይሄ እየተፈጸመ ሰርቶ ማሳየት አልቻለም። አመራሩ ግለኛ ሙስተኛ በግለኛ አመራር ሰላምና ደህንነት ሊመጣ አይችልም። በእንደዚህ አይነት ያለ አመራር በቸርቻሪ በነጋዴ አመራር ሰላምና ደህንነት ሊረጋገጥ አይችልም። እዚህ ላይ ያለ ክፍተት ነው። ቁርጠኛ መሪ አይደለም። ቁርጠኛ መሪ ስላለ አይደለም በየቦታው አብሮ የልቂት ዜና እንደ ህዝብ ይሰማል። ግን ተልእኮና ኃላፊነት ተሰጥቶታል። ኃላፊነቱን መወጣት አለበት። አንድ ጦርና አንድ የጦር መሪ በአካባቢው ካለ የአካባቢው የበላይ ተቆጣጣሪ ነው። የአካባቢው የበላይ ተቆጣጣሪ ማለት ደግሞ ሰላምና ደህንነት የሚያመጣ ነው። ምክንያቱም የመንግስት አካል ነው። በየቦታ ያለ ግን ይህን ማድረግ የማይችል ነው። ምንም ሊያደርግ ያልቻለ ህዝቦች እየተመጡ ያሉት በዚህ ነው። በዚህ ደረጃ ዋነኛው መፈተሽ ያለበትኝ ይሄ ቁርጠኛ የሆነ መሪ ተሰግስጎ ኑሮውን ነው የሚገፋው እንጂ ህዝብን ንብረትን እየጠበቀ አይደለም። ሁሉ በዚህ ደረጃ ነው
ያደራጃል ደሞ እዛው ሆኖም ይሄንን የስልጣን ግዚያውን ለማራዘም ያኔ ቀበሌውና ቡድኑን እዛው እንትን አድርጎ የተለያዩ ስራዎችን እየሰራ እየበረዘ ማሳሰብ ሰዎች ወጥ የሆነ አመለካከትና መቀራረብ እንዳይኖር ያደረገ ይሄዳል የሚሉ ወገኖች አሉና ምናልባት እዚህ ላይ እንዲጨምሩበት ነው። እዚህ ላይ እንግዲህ በሁለት ነው አሁን ዋነኛነት ሐላፊነቱ መፈጸም የማይችል ቁርጠኝነት የሌለው ይሄ ኃይል ነው አንድ የተናገርኩት ያለው። ሌላኛው ሁለተኛው ሆኖ ሰላምና ደህንነት እንዳይመጣ የሚያደርግ ደግሞ ይህም መፈተሽ ያለበት የተከደከደ ተቋም መፈተሽ አለበት። እያንዳንዱ በየደረጃው ከላይ ይከታቻል። እውነተኛ ለህዝቦች የሚያገለግል እውነተኛ የለውጥ መሪ ነው ወይስ እንደ ስልት ራሱን አመታክሎ የተቀመጠ ነው? ይህም መፈተሽ አለበት። እንደነዚህ አይነት ነገሮች እኮ ሰው እንድትፈትሽ ያደርጋል። ምን ትሰራለህ መባል አለበት። አሁን እኮ ኋላ ያለው መሪ የብልጽግና አመራር የሚባል ቁርጠኛ ያልሆነ መሆኑ የሀገር ሰላም ማያስጠብቅ መሆኑ በየደረጃ ያለው እየሰራ ነው ወይ ምን ትሰራለህ ማለት አለበት። ቁርጠኛ ሆኖም መታረግ አለበት። ህዝቡ ገብቶ መሄድ አለበት። ከምንም መታረግ መወገድ አለበት። እስከዚህ ድረስ ነው በሁለቱም አቅጣጫ መታየት ያለበት። ከውስጥ ሆነው እንቅፋት የሆኑ አሉ፣ እንደገና ደግሞ ደካሞች አሉ። እነዚህ ተለይተው ነው መሄድ ያለበት። በዚህ እስካለ ድረስ እድሜ ልክ ሀገር እያሰማ ይኖራል ህዝብ። መልካም ጀነራል ተፈራ፣ ምናልባት ከዚህ ጋር ተያይዞ ደግሞ ያው የሴራና የሸፍጥ መንገድን ስንመለከተው ያው በዚህ በኩል ከጽንስ ጀምሮ ጎልምሶና አድጎም እዚህ በሀገሪቱ ወይም ደግሞ በኢትዮጵያ ውስጥ የተረጋጋ ሰላምና ዲሞክራሲ እንዳይኖር ንጹሐንን በማሳደድ ብሔርን ከብሔር ጎሳን ከጎሳ ጋር በማጋጨት በአንድን ታላቅ ህዝብ በጠላትነት ፈርጆም ጥቃት ሲፈጽም የቆየና ሲያስፈጽም የቆየም የራሱ የሆኑ የእጅ ስራዎችን አደራጅቶም አዋቅሮም እንደ በቀቀን እሱ ሲናገር ሌሎች እንዲናገሩ እያደረገ ብዙ ጊዜ ቆይቷል። አሁን ደግሞ ባለው ነባራዊ ሁኔታ ያው ትንሽ ገሸሽ ብሎ ግን ደግሞ በማመስና በማተራመስ በኩል የራሱን እጅ እንዳለበት ብዙ አካላት የሚናገሩት አንዱ የትህነግ ጉዳይ ነው። የትግራይ ህዝብ ነጻ አውጪ ግንባር ብሎ ራሱን የሚጠራው ማለት ነው። በዚህ በኩልስ ይሄ እየሄደበት ያለው መንገድ እንዴት ነው የሚገልጹት? በተለይ በመካከላቸው ላይ ያለው ፍጥጫ ከፌዴራል መንግስትና በትህነግ መካከል ያለው ፍጥጫ በንጹሐን ላይ ለሚመጣው ጫናና ጉዳት እልቂት ትልቅ ጉድ እንትን አለው እና ከዚህ አንጻርስ ምን ማለት ይቻላል? ወደ የት ነው እየሄደ ያለው? አሁን እንግዲህ ህወሓት ኃይሉን በኢትዮጵያ ኪሳራ አዘጋጅቶ ነው እየተንቀሳቀሰ ያለው። ይህ ኃይል ገና በህዝብ ኃይልና መት ተገፍቶ ከወጣ በኋላ 24 ሰዓት እየሰራ ያለው ለ27 ዓመት ሲያግዘው የነበረውን ሀብት ተጠቅሞ አሁንም በሀገሪቱ ሀብት ላይ ኃይሉን እያዘጋጀ የነበረ ነው። አሁን እየታየ ያለው ምልክት ውጤቱ ነው። በቃ ዶሮ መጨረሻ ላይ የለም በዚህ መንግስት በዚህ ስርዓት አልመራ ማለት የማይመራ መሆኑን ደግሞ ባለፈው ምርጫ አድርጎ አሳየ። ተመሳሳይ ደግሞ አሁን መንግስት የሚሾማቸውን ጀነራል መኮንኖች አልፈልግም፣ ከአሁን ጀምሮ ያንተን ትእዛዝ አልቀበልም ነው። የዚህ ዋነኛው መነሻው እዚህ ያለው የጦር መሳሪያ በእጁ የማስገባት እንቅስቃሴ ነው። ይሄ ከመጀመሪያው ይሄ ነገር በእንቅስቃሴው ተደጋጋሚ ይነሳ ነበረ። ከፌዴራል ኃይል በላይ እያደረገ ያለው የኃይል ዝግጅት ለጦርነት መሆን ለብጥብጥ መሆን ሌላ ምንም መነሻ የለው። ከመጀመሪያው ሰላም የሚሰጥ አልነበረም። በተለያየ ክልሎች የጦር መኮንኖችን ኮሎኔሎችን እያስገባ ነው ታሰራ የነበረው። ጀነራሎቹ ዋና ስራቸው የነበረው
በህዝብ መካከል ግጭት እንዲፈጠር እጥብቅ እየፈጠሩ ሲሰሩ ነበር። አሁንም እዚህ ላይ የፌዴራል እንትኑ ተደጋጋሚ ሪፖርት እያደረግ ነው። እያንዳንዱ ኮረኔል የሚፈጽመው ጀነራል የሚፈጽመውን በተለይ በአማራ ክልል በግልጽ እየተነገረ ምንም እርምጃ መውሰድ የማይችል መሆኑ አሁን ውጤቱ ውዶ ውዶ ኦርበል ወደሚልበት ደረጃ ነው ያለመጡ። ስለዚህ ይህ ኃይል ዝሮ ዝሮ አገር ሳያበላሽ የሚመለስ አይደለም። ይሄ የኢትዮጵያ ህዝብ ሆነ ፌደራል መንግስቱ ተፈላጊ የሆነ ዝግጅት ተደጋጋሚ አንስተነዋል። ተፈላጊ ዝግጅት ማለት ይህን ኃይል ሊያቆም ሊመክት የሚችል ተገቢ የሆነ ሰው ተገቢ የሆነ ኃይል እስካልተዘጋጀ ድረስ አደጋው የሚያሳይ ዶርበን የምታመጣው ነገር የለም አውቀሃለሁ የሚል እብሪት ነው እያስተላለፈ ያለው። ስለዚህ አሁንም ፌደራሉ እየተንከራፈፈ አንጋቶ ከሚመለከት መጀመሪያ በዋነኛነት የራሱን ውስጣዊ ኃይልና በዚህ ሁኔታ ልምድ ያላቸው ቆራጥ ሆኖ ወደፊት መከፈል ያለበትን የህይወት ዋጋ ሊከፍሉ የሚችሉ በተገቢ ቦታ አድርጎ ማሰራትና አገሪቱን መጠበቅ ካልቻለ ከባድ የሆነ ጉዳት እዚች ሀገር ላይ አይደርስም ማለት አይቻልም። አሁን ባለው ሁኔታ ምክንያቱም የህወሓት ፍላጎት ትርፍ ማገኘት እድሜ ልክ በስልጣን ተጣፍቶ በስልጣን መጠቀም ነው፣ በእኩልነት መኖር አይደለም። የህወሓት ከመጀመሪያው አላማው የበለጠ መውሰድ የበለጠ ማገኘት ይሄ ስለቀረበት ነው አሁንም እየተወራጨ ያለው። ስለዚህ አሁንም ይህ ኃይል በቀላሉ የሚታይ አይደለም። ወደፊት አገሪቱ ወደ ከፋ ደረጃ ካይመጡ በተለይ የፌደራል መንግስቱ ራሱን ፈትሾ አሁንም በውስጡ የተሰበሰቡ ለህወሓት የሚሰሩ በሁሉም ቦታ ያሉ መስካሲዞ ተገቢ ቁመና መያዝ አለበት። ተገቢ ቁመና ካልያዘ ተመሳሳይ ምንም ፋይዳም የለው። ይሄ እያንዳንዱ ህዝብ ሊመለከተው ይገባል። እያንዳንዱ መልካም ተጽዕኖ ማድረግ አለበት። ከዚህ በላይ ሌላም ሊነግር የሚችል ነገር የለም። የመደበውን ዞረን አንተን አልቀበልም ብለሃል። ከዚያ በኋላ ያለው ምንድን ነው? በክልል ውስጥ ያለው የጦር መሳሪያ የኔ ነው ብሏል። አሁን ሻቢያ ሊወረቀ ምናምን የለ ውሸት ነው። እሱ ማለት ዋነኛው እዚያ ያለው የጦር መሳሪያ ለመውሰድ ምክንያት ነው እየፈለጉ ያሉ። አቶ ጌታቸው ሻቢያ ሊወረኝ የሚለው የታውቆ ተሱ ስለ ውጊያ እዚያ ያለው የጦር መሳሪያ ከፍተኛ ሀገሪቱ የጦር መሳሪያ እዛ አካባቢ ተከማችቷል። ከመጀመሪያው ጀምሮ እዚህ ያለ አመራር ይህን ማስተካከል የማይችል አንጋጦ ሲመለከት የነበረ መወሰን መድፈር የማይችል አሁን ይህን መሳሪያ በእጃቸው አስገብተውታል። ምክንያት ደግሞ የነገሩትኝ ሻቢያ ሊወረን እያሉ ገና የመጀመሪያ ነው ሲናገሩ ግን ዋናው ይህ ምክንያቱ የሀገሪቱ የጦር መሳሪያ መውሰር ነው። ይህ ሁኔታ ናለ ይህ ሁኔታ እንዴት ነው ተገቢ በሆነ ወደ ተገቢ ቦታው መምጣት ያለበት የሚል መመለስ አለበት። ይሄን ነው መመለስ ያለበት። በእያንዳንዱ ጀነራል የሚል የጦር መኮንን ነኝ የሚል ከላይ መሪ መወሰን የሚችል ነኝ የሚል ይህን መመለስ ነው ያለበት። እንደ ህብረተሰቡ ዝም ብሎ ዜና እያዳመጠ ዜና መንገር አይደለም ያለበት። ምን ሲሰራ ነበረ እስካሁን ይህን ያህል መሳሪያ ገቀመጡ እያያያን ማስተካከል ያልቻላል። አሁን ሁሉን ነገር አመቻችቶ እኮ ነው የሰጣቸው። አመቻችቶ ነው የሰጣቸው። ምን ሲሰራ ነበር እስካሁን? ይህ ሁሉ የሚያሳየው ነው ይህ ኃይል ተገቢ እርምጃ እስካልተወሰደ ድረስ ስራ የሚይዝ ኃይል አይደለም። ምክንያቱም የበለጠ የለመደ ነው፣ ሲዘርፍ የለመደ ነው። ዘራፊ ኃይል ደግሞ ለእኩልነት ለአብሮነት አይመችም። እያደረገ ያለው ይሄን ነው። መልካም ጀነራል፣ እስካልገባ ድረስ አገር ኖረች አልኖረች ኢትዮጵያ ብትፈርስ እሱ ምንም ደንታ የለው። ስለዚህ አሁንም ኃላፊነቱ ያለው
የፌደራል መንግስቱ ተገቢ የሆነ ዝግጅት መደረግ አለበት ነው ምለው። ምንድነው ግን ጀነራል ምናልባት የፌደራል መንግስቱ የዚህን የህወሓትን በጣም የለየለት ጦር አውርድ አካሄድን በዝምታ በሚመስል አግባብ እያየ ነው እንዲያውም አይነኬ እስኪመስል ድረስ ማለት ነው እና ሌሎች ጋር የሆነውን ነገር አስተውለናል እንዳምነት ምንነሳው ሶማሊ ክልል ላይ ነው በሶማሊ ክልል ላይ ናብዲ ሌላ የሆነውን ነገር ሁላችሁን የምናውቀው ነገር ነው እዚህ ላይ ደግሞ ትህነግ ወይም ህወሓት በጣም አበዛው በንጹሃን ላይ የሚፈጸውን በደል እርሶም ያውቃሉ ከ500 በላይ ንጹሃን ነው አሁን በሁመራ እስር ቤት ላይ እየተሰቃዩ ያሉት የወልቃይት ጠገዴ ራያ ነዋሪዎች በህገ ወጡ ምርጫ ውስጥ እኔን ወዳችሁ ፈቅዳችሁ ሳትመርጡኝ ካርድ ሳትወስዱ በሚል ብቻ ንጹሃንን እያሰቃየ የዘር ማጥፋት ወንጀል ሲፈጽም እየገደለ ይቆየ ሰብልን በመርዝና በኬሚካል የሚያወድም በጣም የለየለት ንጹሃንን ሁሉ የሚያንገላታና ወታደሩን መከላከያም ሁሉ ሳይቀር ብዙ ነገር እያደረገ እንዳለ ባለፈው መመለሱንም ተመልክተናል። ይሄ የሆነ ባለበት ሁኔታ የፌደራል መንግስት ወደ ሰፊነት ነው ሊባል ነው ወይስ እንዲገነጠል መንገዱን ጨርቅ ያርግል ብለው የማመቻቸት አይነት ነገር ነው ነው ጉዳት ይመጣል የሚለው ነገር እሳቸው አሁን ጠቅላይ ሚኒስትሩም ባንድ ወቅት ሲናገሩት ነበር እነዚህ አካላት መዋጋት ያውቁም ሌላው እንዲዋጋና እንዲሞት ነው የሚያደርጉ እንጂ ስለዚህ በዚህ ምክንያት ነው ብለው ተናግረዋል። ግን ደግሞ አገርን የሚያፈርስ አደገኛ የሆነ መስመር እየሄደ ነው ከሀገር ውስጥ እስከ ውጭ ብዙ አሴረኞች ጋር ብዙ ግንኙነት እያደረገ ነው ይሄ ግንኙነት ደግሞ ዋጋ ያስከፍላል አገርን እንዳልነበረች ሊያደርግ የሚችል ነው የሚል ነገር እየተነሳ ባለበት ሁኔታ እሹሩሩ ማለት አልበዛም ወይ የሚሉ ወገኖች አሉና በዚህ ላይ ምን ማለት ይቻላል? አዎ አሁን መጀመሪያ አላስፈላጊ ጊዜ ሰጠው ችግሩ ያለው ገና መጀመሪያ አላስፈላጊ ጊዜ ሰጠው የሀገሪቱ የጦር መሳሪያ ከፍተኛ እዛ ላይ ተከማችቶ መልክ ማያት ሲገባው ከኤርትራ ጋር የተፈጠረው የሰላም መልካም የሰላም ግንኙነት እንደተከሰተ መልክ ማያት ሲገባው አላስፈላጊ እድል ሰጠው። ይህን መወሰን የሚችል አመራር አልነበረም። እዛ ያሉት የህወሓት ጀነራል መኮንኖች ሆን ብለው ኤርትራ ይወራል የሀገሪቱ መሳሪያ እዛ ላይ ማቆየት ነበር። ይሄ ነው አይወርም በሚል የሀገሪቱ የጦር መሳሪያ በሁሉም የሀገሪቱ አካባቢ በተመጣጣኝ መቀመጥ ሲገባው ጊዜ ሄዶ አሁን ወደዚህ ደረጃ አሁን መወሰድ ጀመሩ። ሁሉን ነገር በራሳቸው ዞር በል አሉት። እንግዲህ ዞር በል ብለዋል፣ ወደፊት ደግሞ ምን እንደሚመጣ እናየዋለን። ሁሉን ነገር እንደዚያ ነው። ስለዚህ ይህኛው ይዋጋ አይደለም አሁንም እያልኩ ያሉት መዋጋት አለበትኝ የኢትዮጵያ መንግስት ህዶ ከትግራይ ጋር መዋጋት አለበት አይደለም። የኢትዮጵያ መንግስት ማድረግ ያለበት ውስጣዊ ጥንካሬውን ነው መፍጠር ያለበት። ውስጣዊ ጥንካሬውን መፍጠር ሲገባው ተገቢ የሆነ ውስጣዊ ጥንካሬ ሳይፈጥር ነው አንጋጦ ሲመለከት የነበረው። ይሄላይ ቶር አሁን ዞር በል ወደሚል የገቡት ተገቢ የሆነ ዝግጅት ቢኖረው ዝግጅቱ ራሱ ህወሓትን ወደ መደራደር ያመጣው ነበረ ይህን ማምጣት አልቻለም። እዚህ ያለውን ምክንያቱም እዚህ ያለውን እያንዳንዱ ያውቁታል እነማን እንደሆኑ ምንም ጫና እንደማያደርጉበት አይቶታል። ይህን ሁኔታ ሊዘጋ በሚችል ከመጀመሪያው ውስጡን እየፈተሸ ማስተካከልና መህብ ሲገባው ትርጉም ያለው ስራ ባለመስራት ዞር በል ብሎታል። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ህወሓት እብሪት እንዲሰማው የልብ ልብ እንዲሰማው እያደረገ ያለው የፌዴራል መንግስቱ ተገቢ የሆነ ዝግጅት አለማድረጉ የፈጠረው ነው። ስለዚህ አሁንም ውጊያውንም ሆነ ግጭት ማቆም የሚቻለው እውነተኛና ተገቢ የሆነ ዝግጅት መፍጠር ካልቻለ ህወሓት የራሱን ስራ ነው በሀገሪቱ ሀብት ላይ እየሰራ ያለው። ማድረግ የሚችለው ይህኛው እውነተኛ ቁመና ይዞ መገኘት አለበት ነው የምለው እኔ። መልካም ጀነራል፣ ምናልባት ከዚህ ጋር ደግሞ አብሮ የሚነሳ ነገር አለ። አሁን የፌዴራል መንግስቱ ራሱን የቻለ ጠንከር ያለ ቁመና መያዝ አለበት የሚባለው ነገር እንዳለ ሆኖ
ግን ደግሞ ባንድ በኩል ህወሓትን በዚህ መንገድ ሽሩሩ ያለ ያስተዋለ ያለው የማይነካበትና የማይታገሉ ረፍ ብሎ ሊያስቆመው ያልቻለው አቀምም ጉልበትም አጥቶ አይደለም እንዲያውም ከዛው ያው ጸራ አማራ የሆነ አቋምና ቁመና ያለው ህወሓት ለአማራ ህዝብ ውጋት መሆኑ ይታወቃል። ህዝብ ለህዝብ መሰረታዊ የሆነ ግጭትና ጠብ እንደሌለበት ይታወቃል። ግን ይሄ ቡድን አቋሙ ይታወቃል። ስለዚህ እንደመጣባበቂ አርጎ ነው የሚመለከተው የማህል ሀገሩም ፖለቲካ በደንብ ለመቆጣጠር ያመቸው ዘንድ በዛ በኩል እንደዚህ አይነት አቋምና መልካከት ያላቸውን አካላት ዝም ብሎ ያያያቸው ነው የሚል ሐሳቦች ይነሳሉ። ከዛውጭ ደግሞ ቀስ ያደረጉ እንደው የሚገዳደሩት አይነት ከሆኑ ቀስ ያሉ የመሸኘት አይነት ነገርም ይመስላል የሚሉም አሉ። ልክ ኤርትራ ኢሳያስና መለስ በዛው በጫካውላቸው እንደዛ አርገው እንደተሸኛኙት እነዚህ ደግሞ ቀስ ያረጉ የሸኙ ይመስላል የሚሉ ደግሞ አሉና እንዲያው እዚህ ላይ ሐሳቦን ይሰጣሉ። እኔ ለመሸኘት የሚለው ብዙ ምንትን አላልሁትም። ለመሸኘት አይደለም ሁኔታው ካለው በላይ መሆንና መጀመሪያው አካባቢ ላይ ቆራጥ እርምጃ አለመውሰድ አንዱ መጀመሪያው ላይ ልክ አላስፈላጊ የሀይል ክምችት አላስፈላጊ ነገር ሲደረግ ማስተካከል እርምጃ መውሰድ ሲገባው ጊዜ መስጠት የፈጠረው ነው። ከዛ በኋላ በቀጣይነት እየጠነከረ ሲሄድ የኛው ደግሞ ያን ማቆም የማይችል ሁኔታ ላይ እየሆነ ሲሄድ የተፈጠረ ነው የሚል ያለኝ። ሌላኛው አንዱ ስህተቱ ተመልከት፣ የአማራ ልዩ ኃይልን መጠናከር ይገባዋል፣ የተሻለ ስልጠና ያስፈልገዋል፣ ከፍተኛ የኃይል ክምችት በየቦታው አለ፣ ይህ ኃይል መዘጋጀት አለበት። ሲዘጋጅ ደግሞ ልክ የህወሓትን ግምት አስገብቶ ኢንስባል የአዴፓ አመራር ሆን ብሎ ሲያደናቅፈው በዚህ ላይ ተመሳሳይ የአማራ ልዩ ኃይል ተገቢ ዝግጅት እንዳያደርግ ተደርግ። አሁን እንግዲህ ምን እንደሚወጡ ይዋለን ያልተዘጋጀን ስናተሰፈት ሊ ነው ምን እንደሚሰራ እናየዋለን። ግን መጀመሪያ ከላይ ያሉትን ኮናቶ ደመቀ ጨምሮ ሌሎችም የማይ በተፈለገው ይዘጋጅ መልካም ጀነራል ተፈራ፣ እንግዲህ የቀድሞ ዝግጅት ስራ መሰራት ባለመቻሉ ወይም የሚቀድሞ ስራ ቀድሞ መሰራት ባለመቻሉ የሚከተለው በአግባቡ አልተከተለም። ስለዚህ ቀደም ነው የቀረው ማለት ነገና ደግሞ አሁንም
ተስፋ መቁረጥ አለበት ማለት ነው። ምናልባት ቀደም መሰራት የነበረበት አልተሰራም ማለትና አሁንም ደግሞ እድሎች አሉ ምን ማለት ይችላል? አዎ አሁንም እድሎች አሉ። አሁንም እድሎች አሉ። እድሎች ነው ግን አሁንም በተግበሰበሰ መሆን የለበትም። በተግበሰበሰ ግን እዚህው ከውስጡ የውሃት መረጃ ተተክስቁ እያለ እዘጋጃለሁ ማለት ረብ የለሽ ነው። ረብ የለሽ ነው። በትክክል ታይቶ ተገቢ ዝግጅት መደረግ አለበት። መሟላት ያለበት ከያጣቸው መልክ መያዝ መሟላት አለበት። ይህ ሲሆን ግን ውሳዊ ሁኔታው መጣት መተካከል አለበት። የመጀመሪያው በየቦታው የሚደረግ የህዝብ ጭፍጨፋ መቆም አለበት። የመስተዳደሩ፣ የፖሊስ፣ የሰራዊቱ፣ የሁሉም የጸጥታ መዋቅር ተገቢ ስራው ችግር ባለበት ቦታ መስራት አለበት። የግንባሩን ለመመከት የኋላ ደጀኑ መስተካከል አለበት። ሁለተኛ ደግሞ የግንባሩ እውነተኛ ዝግጅት መደረጋለን። በሁሉም መንገድ በሁሉም አግባብ ተገቢ ዝግጅት ሲመደረጀ ያንዣበበውን አደጋ ማቆም መመከት ማብረድ ይቻላል። ማብረድ ይቻላል። ምክንያቱም ያንኛው እየተዘጋጀው ይህም ክፍተት አይ ይህ ክፍተት መዘጋት አለበት። ከላይ እስከታች ያለ አመራር እውነተኛ የሁኔታ መሪ፣ የውጋ መሪ ልምድ ያለው መሆኑን ማረጋገጥ አለበት። ከየትም ሰብስቦ ርቀት መሄድ አይቻልም። ከየትም ሰብስቦ ርቀት መሄድ አይቻልም። ድብልቅልቅ ያለ ሁኔታ ሲመጣ የመሀል አጥቂ የሚሆነውና ያዙ ይልቀቁኝ የሚለው ልዩነት አለው። ስለዚህ ከዚህ አንጻር ከላይ እስከታች ያሉት መኮንኖቹን መፈተሽ አለበት። መኮንኖቹ በየደረጃው ሰው መፍጠር አለባቸው። ተዋጊ መፍጠር አለባቸው። ይህ የተደበላለቀ ኃይል መለየት አለበት። እውነተኛ በውጋ ግንባር የሚሰለፍና በሌላ ነገር የሚያገለግል ተለይቶ መተካከል፣ መሳሪያዎች መቅም መልክ መያዝ መገዛት ያለባቸው እንዲገዙ ከተደረገ አሁን የሚደረገውን ያለውን እርጠት ማስተንፈስ መልክ ማስያዝ ይቻላል የሚል አለኝ። መልካም ጀነራል ተፈራ፣ እንግዲህ ወደ ሶስተኛውና ወደ መጨረሻው ጉዳይ እንግባ። አሁን ደግሞ ይሄ የኦነግ ሸኔ ጉዳይ እጅግ በጣም አሳሳቢ የሆነ ነው። እየፈጸመ ያለው ጥቃት ምንም በማያውቁ ሕፃናት፣ አቅመ ደካሞች፣ በሴቶች ዘግናኝና አሰቃቂ የሆኑ ደመነብሳዊ የሆኑ ጥቃቶች እየተፈጸሙ ያሉት ማንነትን መሰረት ያደረገ በአብዛኛው የአማራ ተወላጆችን ነው እያጠቃ ያለው። ይሄ ቡድን እርሶ ትናንት ያውቁታል፣ በተለያዩ ጊዜና ቦታዎች ላይ ምን ሲያደርግ እንደነበር ያውቁታል። አሁን ደግሞ ወደ ሀገር ቤት ከገባ በኋላ ደግሞ እንደገና ግማሹ አንድ እግሩን እዚህ መሀል ከተማ ላይ አድርጎ አንድ እግሩን ደግሞ እዛው ጫካ ላይ አድርጎ ሲያደርግ የሚውለው ንጹሐንን ሲያሰቃይና ሲገል ነው። ከዛ የተለየ ነገር አላማና ግቡን አሳይቶ ሲመራ እያየን አይደለንም። ወደ ትክክለኛ ዲሞክራሲያዊ መንገድ የሚወስደውን መንገድ እያመጣ አይደለም። ሁሉንም በዚችው በኃይል ነው አሸንፋለሁ የሚል አይነት አረዳድ ያለው የሚሉ ወገኖች አሉና ምናልባት ከዚህ አንጻር ይህንን ድርጅት እንዴት ነው እርስዎ የሚመለከቱት? አካሄዱንስ? አዎ ይህ ኃይል አጠቃላይ ወደኋላ ታሪኩ ወደ ስታየው ቀደም ሲል መሪዎቹ ምንም ታገለ ቢሉም በመሰረቱ ትርጉም ያለው ሚና የሌላቸው ናቸው። የዚህ ኃይል መለያ ህጻናቶችን፣ ሴቶችን፣ ታዳጊዎችን ሲጠመጥፍ የነበረ ነው። 82 ላይ 1982 አሶሳ ላይ ጭፍጨፋ የፈጸመ ነው። ልክ አሁን ትናንትና ያደረገው እንደዚያ ነው። በሐረር ላይ የፈጸመው የዚህ ቀን መለያ ከተዋጅ ጋር ተዋቁ ማሸነፍ አይደለም። አቅመ ደካሞችን ይጨፈጭፋል፣ ሀብት ንብረታቸውን ይዘርፋል። መለያው ይሄ ነው። እንደዚህ ያለው በህብረቱ መነቀል መመንገድ ያለበት ስለዚህ የመጀመሪያው አመራሩ ይህን ኃይል ከምድረ ገጽ የሚጠፋበት ሁኔታ እርምጃ መውሰድ አለበት። ይሄ የተንፈሰበት አመራሩ ለዚህ ኃይል እድል የሰጡ
የተፈጠረው ለንግድ ላይ እድል የለና መጋፍ መጥፈር መቻል አለበት። ስለዚህ ደግሞ ሽምቅን በሽምቅ ሽምቅን በገባበት ክፍት እሱን መፍለዘው መደረግ አለበት። ተመሳሳይ ደግሞ ህዝቡም ሊሳተፍ ይገባል። ከህዝቡ ከነቆ መውጣት አለበት። አሁን ያህል በህዝቡ ውስጥ እየተሸለኮለኮ ነው ይህን እየሰራ ያለው። ስለዚህ በቅርብ ያለ መስተዳደር የፖሊስ ኃይል ሁሉም በዘመቻ መልክ ይህ ኃይል እስካልተነቀለ ድረስ ምንም እንትን የለው እየደረበ እየገደለ መብላት አላማ የለውም። አላማ የለው መሆኑ እኮ አይታይጋም። ቀደም ምንም አንድ ነገር ሳይሰራ ነው ከመልስ ወደ ጫካ ሁኖ ወደ ዘረፋ የገባው። ስለዚህ በዚህ ኃይል ላይ የሚሰራ ስራ መልካም ጀነራል፣ ምናልባት እዚህ ጋር ተያይዞ ከዛው ከድርጅቱ ጋር አብረው የሚቀራረቡና የእሱን ዓላማና ፍላጎት የሚያሳኩ አንድ እግራቸውን እዚህ አንድ እግራቸውን እዛ ያደረጉ ሰዎች አሉ። እነዚህ አካላት ደግሞ ያው የጥላቻውና የሐሰት ትርክቱ ስላለ ጄሌ እንዲሆኑ የማድረግ ሁኔታዎች አሉ። የጦር መሳሪያ እንዳይዙ ባዶ እጃቸውን እንዲሆኑ፣ ሀብት ንብረታቸውን እንዲዘረፉ የማድረግ ከዛኛው አካል ጋር የመነጋገር የመመሳጠር ብዙ ስራዎች እየተሰሩ ነው እና ምናልባት ይሄ በማንነታችን ተለይተን እየተጠቃን ነው እያሉ ማንነታቸው ተቆጥሮ ጥቃት እየተፈጸመባቸው ባለበት ሁኔታ ሌላው ወገን ይሄ ሌሎች አደረጃጀቶች ሁሉ እነዚህ የሰብአዊ መብት ተቋማት፣ ሚዲያዎች፣ ሁሉም አካላት በዚህ በኩል የድርሻቸው መወጣት አለበት ተብሎ ይታሰባል። የትም ቦታ ላይ እየተፈጸመ ላለው ለሰብአዊ መብት ጥሰት፣ ረገጣ፣ የዘር ማጥፋት ወንጀል ሁሉም ሰው በዚህ በኩል ሊያደርገው የሚገባው ነገር ሀሳብ ቢሰጡበት ነው። አሁን እኔ የመጀመሪያው ተጠቂው ኃይል ነው ትልቅ ሚና መጫወት ያለበት። ተጠቂው ኃይል ራሱን ቀደም ሲል በጠቀሱት አግባብ መከላከል መቻል አለበት። ወደ እሱ ለሚመጣ ነገር ህዝብ እንደ ህዝብ አንድ ሆኖ ከቆመ አሁን ይሄ
ይሄ ቡድን እርቀት አይሄድ። ስለዚህ በየተራክተም ይመጣ አይደለም መጠበቅ ያለበት ህዝብ እስከ እብር የመጣ ግሱም አቅም በተከደ መግዛት መቻል አለበት። ምክንያቱም መከላከያው ሁሉ ፖሊሱ አላዳ ነው፣ መተዳደሩ አላዳ ነው። የማያድነው ከሆነ ምኑን ያከብርለታል? ራሱን ነው ማስከበር ያለበት። ስለዚህ የመጀመሪያው ይሄ ነው። ያው ይሄን ኃይል ያውቁታል ጀነራል ጀነራል አክባብ ለሚስከተ ነገር መንግስት ትራይ ተጽዕኖ መፍጠር ነው የመጀመሪያው። መንግስት ክራውን እየሰራ አይደለም። መንግስት ስል በየደረጃው አሁን ትናንትና ለተፈጸመው ዛሬ መከላከያ አመራር ምን ይሰራ ነበረ? ህዝቦቹ ተው እያሉ ብድግ ብሎ መጥቶ ህዝቦች ተመቱ። የከጫፍ እስከ ጫፍ እርምጃ ተወስዶ በእንደዚህ አይነት አመራር ልምድ ለሌሎቹ መሆን አለበት። ታች ያለው መሬት ምን አለው የራሱ አንዱ ይሄ ነው። መስተዳደር አካላቱም በአካባቢው የሚፈጠር ነገር የፖሊስ ኃይል አለ፣ የታጣቂ ምሻው አለ። ይህን ሁሉ ተደርጎ የሚሰራበት ሁኔታ መፈጠር አለ። ይህ እንግዲህ ንጹሆቹ ላይ ነው። ቅድም እንደተጠቀሰው ደግሞ መሀል ሆነው እያበጣበጡ ባሉት ልክ ተገቢ ስራ ስትሰራ እነሱም ይጋለጣሉ። እነሱ እኮ የሚሸፈኑት ተገቢ ስራ ካለመስራት። በዚህ ደረጃ ነው ሁሉም መረባረብ ያለበት። ስለዚህ አሁን ማስቀደም ያለብን ሁላችንም የኢትዮጵያን ህልውና ነው። ኢትዮጵያ የምትባለው ሀገር ህልውና ሲረጋገጥ ሁላችንም መኖር እንችላለን። ህልውና ካልተረጋገጠ ግን ነገ ወደ እያንዳንዳችን ቤት ይደርሳል። ወደ እያንዳንዳችን ቤት ከመድረሱ በፊት አስቀድመን ከጅምሩ የየራሳችን ሚና መውሰድ አለብን። በዚህ መንገድ ነው አሁን የምታያቸው አሉ። አንዳንድ አካባቢዎች አሁን በንጽጽ ታላላቸው የአካባቢ ውጤት ናቸው። አንዳንድ አካባቢ ደግሞ አሁን የምታየው ሁልጊዜ የብጥብጥ የዘረፋ የቃጠሎ አካባቢ ነው። ስለዚህ የጸጥታ ኃይሉ እዚህ አካባቢ ትኩረት መደረግ ባለበት ላይ መደረግ አለበት። ችግር በሚፈጥሩ ላይ ተገቢ የሆነ ቁርጠኛ ሆኖ ስራውን መስራት አለበት። አሁን እየታየ ያለው ነገር የመንግስት መዋቅር በሚመለከተው የራሱን ኃላፊነት እንዳይወጣ መሆን ነው። ከተወጣ ተወጣ፣ ካልተወጣ ግን በሚወጡት መተካት አለበት የሚል ያደኝ። መልካም ጀነራል፣ እንግዲህ ራስን መከላከል አንስተዋል። መጀመሪያው እየተጠቃ ያለው አካል ራሱን አደራጅቶ መከላከል መቻል አለበት የሚል ነገር አንስተዋል እና ይሄ ኃይል ደግሞ ጊዜ ተሰጠው፣ በጣም ልክ እንደ ህወሓት በጣም ጊዜ ተሰጦታል። ይሄ ኃይል ብዙ ነገር አድርጓል፣ እርሶም ያውቃሉ። ወደ 30-40 ባንክ የዘረፈ ቡድን ነው፣ ሌላ አይደለም። የጦር መሳሪያ በተለያዩ አካባቢዎች ላይ እያጠቃ እየጨፈጨፈ ሲወስድ የቆየ ነው እና እነዚህ ንጹሐን ደግሞ አብዛኛዎቹ በኢኮኖሚም የተጎዱ እንደገና የጦር መሳሪያም በአብዛኛው እንዲይዙ የማይፈቀድላቸው በሴራም ያው ጥላቸው ምኑም ያለበት በአመራር ላይ ያልጸዳም ስላለ እነዚህ አካላት ላይ በእጃዙር የሚያሳድረው ተጽዕኖም ጫናም ስላለ እንግዲህ ብዙውን ጊዜ ይሄን ኃይል መገዳደር የሚቸግርባቸው ጊዜ አለ። በእርግጥ ያለሞት ባይተጋዳይነት ማለት ነው። ነክሶም ቢሆን መሞት የግድ ነው የሚለው ይሄ ተፈጥሯዊ ግዴታ ነው። ግን ለመንግስትንም ራሱ በተለያዩ ቦታዎች ላይ በመንግስት የጸጥታ አካላት ሁሉ ሳይቀር በጣም የሚያሳዝን ከባድ የሆነ ጉዳትም ሲያደርሱ እየተስተዋለ ስለሆነ በዚህ ቀደም ሲል እርሶ እንዳነሱት መዋቅሩን በመፈተሽ ረገድ እዛ ላይ እስከታች ያለው መዋቅር ከኛ ጋር ያለው ማን ነው የሚለውን በትክክል በመለየት መሰራት ያለበትን ስራ እየተሰራ ባለመሆኑ ኃላፊነትን ባለመወጣት እነዚህ አካላት አሁንም ያው ደግሞ ግንኙነት አላቸው ይታወቃል፣ አይደለም ከዛኛው ጋር ተሻግሮ ከህወሓት እና ሌሎችም ቢሆን የውጭ ጠላቶችም ፍላጎት አላቸው በኢትዮጵያ ውስጥ ምን እያደረገ እንደሆነ ይታወቃል። እና በዚህ ላይ ምናልባት የሚጨምሩ ካለ እነዚህ የአገር ውስጥና የውጭ እንትኖች በኢትዮጵያ ላይ ያላቸው ተጻራሪ ፍላጎት በህዳሴ ግድቡ ላይም በሌሎችም ጉዳይ ላይ ምናልባት የሚጨምሩት ነገር ካለ አሁን የውጭ የሚለው የራስን ስራ ካለ መስራት የሚመጣ ምክንያት ነው። ግብጽ እንደዚህ ያደረገ ይህኛው መንግስት የሚባለው የራስን ስራ ካለ መስራት የሚመጣ ነው። ዋነኛው ችግሩ ውስጣዊ ችግሩ
አመራሩ ቁጣኛ ሆኖ የራሱን ስራ አለመጥራቱ ሁሉም የሚገባው ውስጥ ያለው ክፍተት የተዘረከረከ ሁኔታ ሲታይ ኢትዮጵያ ውስጥ ያለው አሁን አመራሩ ቁጣኛ ሆኖ ኃላፊነቱን ባለመወጣት እየተፈጠረ ያለ ችግር ነው። እነዚህ ድርጅቶች ኦነክሽን ማህበሮቹ አስቀድመን ቦታ ከፈጠራቸው ለውጭ በር አይከፍቱም። እድል ከፈጠሩ ግን ከፍተዋል፣ የውጭ መግባት አይቀር። ስለዚህ መነሳት ያለበትና መስተካከል ያለበት ወደ ውጭ ማስካበብ ሳይሆን እኛ ሞሽን ነው። እውነተኛ መሪ ቁርጠኛ የሆነ ኃላፊነት የሚሰማነት ተነሳሽ መሪ ነው ወይ ያለው የጥር መሪ ይሄን ይሰራ ወይ? ለምንድነው ሰራዊት በተገኘ አሰልጥኖ ከሽምቅ ተዋጊ የበለጠ አድርጎ ማንቀሳቀሰው? የበለጠ አድርጎ ማንቀሳቀሰው ለምንድነው በቀጣይነት እያሰለጠነ ጥላት በገባበት እየገባ እንዲሰራ የማያደርገው? ራሱ አመራሩ ከተማ ቆጭ ብሎ ከሞ እያንዳንዱ ችግር ባለበት ለምንድነው የማይገባው? ችግር አስቀድሞ እንዳይመጣ ይህ መመለስ ያለበት ምን ይሰራል? እየተከተለከለ እዚህ ግብልትን እየተከተለከለ ከሚሆን ተገቢ የህዝብ ሰላም ማያስጠበቅ ተገቢ የህዝብ ሰላም ካላስጠበቀ መንገድ አለበት። ምን ይሰራል እሱ እዛ እየተንከራፈፈ ከርፋፋ? ስለዚህ እስከዚህ ደረሰ መነገር ያለበት እያንዳንዱ የህዝብን መብት ማስጠበቅ ከሆነ ሰላ እርምጃ ለመወሰድ አለበት። መጀመሪያ እንዲያስጠብቅ ማዘጋጀት፣ ማሰልጠን፣ ወደ ስራ ማስገባት፣ ካላስገባ ደግሞ ሊሰራ የሚችለውን ከታች ያሉት ተነሳሾቹን መፍጠር ነው። ስለዚህ የፖሊሱም፣ የመስተዳደሩም፣ የሁሉም የጸጥታ መዋቅሩ በዚህ ነው መቃኘት ያለበት። ውጤት ተኮር የሆነ ኃይል ነው መሆን ያለበት። ውጤት ተኮር ካልሆነ ማንም ይጫወትበታል። የአንድ መንደር ጎረምሳ ተደራጅቶ ስራ ይሰራል። በዚህ ነው መታየት ያለበት እንጂ አሁን ብድግልና ግብት የሆነ አደረገላ ምን ይሰራል? ሌላ ሀገር እስከሚገባ ድረስ እሱ አይደለ ኃላፊው። የሀገሪቱን ሀብት እያንቀሳቀሰ ያለው እሱ አይደለ? የሀገሪቱን የሰው ኃይል ለምን በተግባር አያንቀሳቀስም? ለምን ግጥም አድርጎ አይዘጋውም? ግጥም አድርጎ መዝጋት ማለት በየቦታው መታጠር አይደለም። ተገቢ ስራውን እድል መስጠት የለበትም። መተከል ላይ ገብቶ ያኔ ሀብቱ ሲሰራ ምን ይሰራል? አመራሩ ወለጋና በተለያየ ቦታ የጸረ ሰላም ኃይል እንደፈለገ ምድረ ቦዘኔ ሌባ ይህን ሲሰራ ምን ይሰራል? በዚህ ነው መታየት ያለበት። ስለዚህ አሁን የውጭ ምናምን የምለው ምክንያት ነው። የራሱን ውስጣዊ ደካማ ድክመት ላለማየት እየተፈጠረ ያለና ሌላው ያራግበዋል። አግቦ አራጋቢ ዋናው ችግሩ ያለው ግን ምንድን ነው? በተገቢው መሪው በየደረጃው ስራውን በተነሳሽነት ቆጥሮ እውነት ተሰምቶ ኃላፊ አሁን እኮ ኃላፊነት አይሰማው። ህጻናቶች እየታረዱ አመመራ አንጠንጠራቡን ከፍቶ ግን እውነተኛ መሪ ለህዝቦች ለተበደሉት መድረስ አለበት። ለተበደሉት የማይደርስ ነው አሁን ያለው። ለተበደሉት የማይደርስ ስብስብ ነው ያለው። ይሄን ነው ውስጣዊ ሁኔታችን ነው 99 መፈተሽ ያለብን እንጂ መልካም ጀነራል፣ እንግዲህ ከውጭ ይልቅ ውስጥ ያለው ነው የሚበልጠውና መጀመሪያ ውስጣችን ነው መፈተሽ ያለብን። ጣታችን እዛ ላይ መቀሰር ሳይሆን እኛም ውስጣችን ስንፈትሽ እና ችግሮችን ስንፈታ ሌላው አካልም ቢሆን ገብቶ እኛን ለማመስና ለማተራመስ የሚችልበት አቅምም ሞራልም አይኖረውም። ስለዚህ መጀመሪያ ራስን ነው መመልከት የሚለው ገዢ ሀሳብ ነው ብዬ እኔም ወስዳለሁ። ግን የተለመደ ነው ጀነራል፣ ብዙን ጊዜ ሰው ከዚህ ከስርዓቱም ጀምሮ ሌላውም አካል ወደ ውጭ ነው የሚመለከተው። እንዲያውም አይቶ ከሆነ ምክንያት ነው በቃ ከሌ እንዲህ ያደረገ ከሌ እንዲህ ነው ግብፅ እንዲሆነ እንዲህ ነው እና ብዙን ጊዜ እዛ ከርቀት ላይ እንድንመለከት እንጂ እዚሁ አጠገባችን ያለውን ነገር እንዳናይ የመጋረድ ሁኔታዎች ነው የሚታዩ። ያው ቀደም ሲል እርስዎ ገልጸውታል፣ ድክመትን የመሸፈኛ መንገድ ነው ብለውታል። ስለዚህ ቆራጥ አመራርና ለሀገሩ ለወገኑ ለህዝቡ የሚቆረቆር መስዋዕትነት የሚከፍል አይነት ስሜትና አደረጃጀት የፈጠረ ከሆነ እነዚህ አይነት ምክንያቶችን ከመደርደር ይቆጠብ ነበር፣ ችግሮችም እንደዚህ ሆነው አይገዝፉም ነበር የሚል ሀሳብ አስተያየት ነው የሰጡና እንግዲህ ጀነራል፣ ያው ቀደም ሲል ሶስት ጉዳዮችን ነበር
ያየነው እርሶ በብዛትን መናገር እንደሚችሉ ብንናውቅም ግን ከዚህ አቋያ የአማራ ህዝብ ላይ በተለይ ታርጌት ተደርጎ እየተፈጸመበት ያለው ጥቃት ማን ነው ይሄን ያደረገ ያለው ለምን እንደው ይሄ የሚለው ከዛ ደግሞ የትህነግ መንገድና የፌደራል መንግስት እንቅስቃሴ ሁኔታው የት ነው ችግሩ የት ላይ ነው ያለው የሚለውን እንዲሁም መጨረሻ ላይ ኦነግ ሸኔና በዚሁ በብልጽግናና በስርዓቱ ውስጥ ያለው መዋቅሩን መፈተሻ ለመቻሉ በሀገርና በህዝብ ላይ ያደረሰው ያለውን ጫናን በተመለከተ ሰፋ ያለ ሐሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ፣ እኔም አመሰግናለሁ። እሺ፣ ሰላም ይሁኑ። እሺ፣ ባይ።